በር ስከፍት ማረዳኮ ኮ ቲቪ ላይ መጣቀ እንደዚህ አለች። እኔ አስተነገጠች ምን ሆነ ነው አባ ፊልም ላይ የሚሰራው ልጅ ተመስላለ ካስት ያረጉኝ አናቴን አይቶ ነው you got it thank you brother እንዳትሄድ ቆይ ያው አይተምም ምን ሆነ ሱፉ ጠበበ ትለዋል አስተኩሶ አፍኩሉ ኩምቡ ዱባላ ማን ቋንቋ አላከም ምናም ፍቴ ሆነ ትራጀዲ አረኩት ጓደኝነታችን ግን ይመስገን ነው ያለምንም ሮሮ እንዴት ተቀይሮ